ሰሞኑ የተነሳ ጉዳይ ነበርና ዮናታን አክሊሉ የተከሰሰበት ክስ እኔ ማወራው ማንም ወኪያ አይደለም፣ እንደ አንድ ዜጋ ወይም እንደ አንድ ሃይማኖት ውስጥ እንዳለ ሰው ነው ማወራው እና የተከሰሰበት ክስ ልክ ነው ብዬ አላስብም። ምክንያቱም የሰው ልጅ የተሰማውን ነገር የማውራት መብት አለው። አንደኛ የተሰማውን ነገር የማውራት መብት አለው። ያመነበትን ነገር የመግለጽ መብት አለው። በምን ስሌት ነው አንድ ሰው ታምረ ማርያምን አነበበ መድረክ ላይ አንብቦ ልክ አይደለም ስላለ ለክስ የሚቀርብበት መንገድ ምንድን ነው? እኛ አባቶች አሉን አይደለም እንዴ? አባቶች አሉን የሚያስተምሩ። ለምን ልክ ካልሆነ ልክ እንዳልሆነ ቃሉን አስደግፎ እውነቱን ለትውልዱ መግለጥ እንጂ ክስ ጋር ሃይማኖታችን ተነካ እያሉ ክስ ጋር መቅረብ ምን የሚሉት ነገር ነው? ምን ማለት ነው ይሄ? የታወቀ ነው፣ እኛ ከአባቶቻችን የወረስነው እምነት ነው። ከጥንት አባቶቻችን የወረስነው እምነት ቢሆንም ግን እኔ ጥያቄ ፈጥሮብኛል። አሁን ዮናታን ያወራው ነገር ጥያቄ ፈጥሮብኛል። አዎ ጥያቄ ፈጥሮብኛል። እንዴት ነው ታምረ ማርያምን ለማርያም መስገድ ልክ አይደለም ጣዖት ነው ብሎ ስላስተማረ ክስ ጋር ማቅረብ ምን ማለት ነው ይሄ? ይሄ ምን ማለት ነው? እኔ ሊገባኝ ስላልቻለ ነው ጋይስ። እኔ ሀሳብ እፈልጋለሁ ትክክለኛ የሆነ እኔ ስላልገባኝ እንግዲህ እውነቱ እንዲገለጥልኝ ስለምፈልግ ተአምረ ማርያም ላይ ያለውን አነበበ። ከዛ በኋላ ይሄ ማለት ጣዖት ማምለክ ነው፣ መመለክ ያለበት አንድ እግዚአብሔር ነው ያለ። ይሄ ምን ምን ነው ክፋቱ? አንድ እግዚአብሔር አይደለም መመለክ ያለበት? ትጠራጠራላችሁ? እኔ ለብዙ ዓመት በኦርቶዶክስ ተዋህዶ እምነት ውስጥ ያለው ልጅ፣ ከዛ ባክግራውንድ የመጣው ልጅ ነኝ። ምንድነው ስባል የነበርኩት ማርያም አትመለክም ትመለካለች እያለችኝ ነው? ትመለካለች እንደዛ ነው የምትሉኝ? መመለክ የለባትም ለእሷ ስደት አይገባም። ስደት የሚገባው ለእግዚአብሔር ነው ያለው። እንግዲህ ጥፋት አለ እዚህ ላይ። ዮናታን ምን ስለሰራ ነው የሚከሰሰው? የትኛውን ወሬ ስላወራ ነው የሚከሰሰው? ትውልድ ስላነጸ? ትውልድ ባነጸ ብዙ እንዴ! የማ ልጆች ናቸው ሱስ ውስጥ ያሉት? የማ ልጆች ናቸው የተለያየ ነገር ውስጥ ያሉት? የእኛው ልጆች አሉ? ምን የእኛው ልጆች አሉ? ችግር ውስጥ ያሉት የእኛ ልጆች አሉ? ሱስ ውስጥ ያሉት የእኛው ልጆች አሉ? የሚጠጡት ነገ ገብርኤል ነው። እኛ ጋር በገብርኤል ሚኒባስ ውስጥ ዘፈን አስከፍተው የሚመጡት የእኛ ልጆች አሉ? አለ ጴንጤ እምነት ውስጥ እንደዚህ አይነት ነገር አለ? ዮናታን ጋር እንደዚህ አይነት ነገር አለ ወይ? እስቲ ንገሩኝ። እኔ ዮናታን ጋር አልሄድም። እኔ አልሄድም ዮናታን ጋር። ግን እንደዚህ አይነት ነገር አለ ወይ ንገሩኝ። ይህን በትክክል ማወቅ ፈልጋለሁ። እንደዚህ አይነት ነገር አለ? ባስ ውስጥ እንዴ ቢራ የሚዘጋጀው በየቦታው በየቦታው ቢራ ተብሎ የሚዘጋጀው በየማን በዓል ነው? በእኛ በዓል አይደለ? አታማልድም? ይህም ጥያቄ አለብኝ። የምታውቁ ሰዎች ንገሩኝ። ልትነግሩኝ የምትፈልገው አሁን እዚህ ጋር በጨዋ ደንብ ነው መጥቼ የማወራ ያለሁት፣ ለመረዳት የፈለግኩት የገባችሁ ሰዎች፣ እኔ እውነቱ ገብቶኛል ተረድቻለሁ የምትሉ ሰዎች እውነቱን እንድታብራሩልኝ ነው የምፈልገው። ምን ማለት ነው? እኔ ጥያቄ ፈጥ የሃይማኖት ሰው አይደለሁም። በቃ እኔ በኦርቶዶክስ ተዋህዶ ውስጥ ያለው ልጅ ነኝ። ስለዚህ ይሄ ቪዲዮን አየሁ፣ ትልቅ ግራን የገባኝ በቃ ምን ማለት ነው ይሄ ነገር? ሊከሰስ ነው? እምነታችንን አዋርዷል ምናምን? መቼ አዋረደ? ትክክል አይደለም ማለት ትክክል ከሆነ የኛ አባቶች ለምን አይነግሩንም? ትክክለኛውን መንገድ ለምን አያሳዩንም? ምረታብን ጨምሮ ምን ማለት ነው ይሄ?
ምን ማለት ነው ደሞ እኔ ትንሽ አስከፋይ ነገር ከማን ነው አገልጋይ ዮናታን ትንሽ አስከፋይ ነገር ምንድነው ታምረ ማርያም ለዛይ ነበር ታምረ ማርያም እኛ የተዋሃዱ ልጆች እንዴት እንደምናነጥ ያው መታቁት ነገር ነው ታምረ ማርያም ለዛይ ነበር ያው አይታችኋል ቪዲዮውን አይደለ ታምረ ማርያም ላምብላችሁ ምናምን ብሎ ነው ክብር ሊኖር ይገባል ለታምረ ማርያም አይደለ እሱ ታምረ ማርያም እንደዛ አገልግሎ ፈጠን ብሎ ታምረ ማርያም ምናምን ይለው ያን ድርሰት መጻፍ አይደለም አይደለም ይሄ እንደ አንድ ከአንድ ሰው ጭንቅላት ይጣ መጻፍ አይደለም ለዛ አይደለም መታየት ያለበት ክብር ሊኖር ይገባል አስከፍቶኛል እሱ አዝኛለሁ በዛን ደንግጫለሁ እንደዛ ታምረ ማርያም በእኛ እምነት እንደዛ ተነባይ ታቃላችሁላችሁ እንግዲህ የተዋሩ ልጆች አይደለም የምታውቁት ጉዳይ ነው ግን ምን ማለት ነው እኔ ለምንድነው እነቱ ማይብራራው ለምንድነው ወደ ክስ የሚከደው እኔ አሁንም ይቅርታ አርጉልኝ የዮናታን ሐሳብ ሚዛን ሳይደፋ አይቀርም ሚዛን ሳይደፋ አይቀርም እኔ ወደሱ ትንሽ የመሳብ ነገር አለኝ እና እነቱ ቢነገረኝ እነቱ ቢገለጥ እነቱ ቢብራራ ብዬ ይላል ለብዙ ዘመን የተምታታንበት ጉዳይ ነው አሁን እንደዚህ መውጣቱ ላይ ጥሩ ነው ከጥያቄ አልፋለሁ ጭንቅላት እየጠየቀ ያለው ለረጅም ጊዜ ግን ፈርቼ ነው ያለሁት የጴንጤ እምነት የምታውቁት ነው መጽሐፍ ቅዱሳቸውን ያነባሉ መጽሐፍ ቅዱስ ያወራሉ በየጊዜው እኛ ጋር እንደዚህ አይነት ነገር የለም ሰንበት ትምህርት ቤት ነው የተማርነው እና ቆልን እምነቱ ለሃይማኖቱ ክብር አለ ለእምነቱ ክብር አለ ግን አንዳንድ ጥያቄዎች ልባችን ላይ አሉ የሰማናቸው ገድሎች አሉ እነዛስ ምንድነው እውነት ለመሆናቸው ማረጋገጫ ምንድነው ማረጋገጫ አሁን ነገም አንዱ ተነስተው ይሄ የሰማችሁት ገድል ልክ አይደለም ሲለን እሱንም ልንከሰው ነው ለምንድነው እውነቱን ማይነግረን አባቶች ለምን እውነቱን አያብሩልንም ገባን ተረዳን የሚሉ ትልቅ አባቶች ለምን እውነቱን አይገልጡልንም ይሄ ነው የኔ ጥያቄ ይሄን ነው እኔ ማለት የምፈልገው ናባካችሁ በትህትና ኮሜንት ላይ ገብታችሁ አስረዱኝ እኔ ስላልገባኝ ነው አልገባኝም እኔ ይሄን ነገር ለማለት ነው ጨርሻለሁ